ደረጀ መድረሰ። እሺ ደረጀ መድረሰ። እሺ እግዚአብሔር ይመስገን። እሱ በጣም ታሞብኝ ነበር። ዳሩ አዋሳ ነው። ከአዋሳ ሄደን ደጋጋሚ ነቢይ እስራኤል አየር አምልጦ ብለው ከሰዓት ሮብ ገቡ። እንደገቡ ደረጀ መድረሰ ምላስ እየታሰረ ከለቀም ተመጣታሉ። ተደርሳ አንተነካል። አይ ቆይ ስሜን ይጠራኛላል። እሺ እንዳለ ደረጀ መገርሳ ምላስ እየታሰረ ከለቀም ተመጣ ተነሳ። እሱ መጣ። ከዛ በኋላ እኔን ጠራኝ። እንደገና ልጆችን አምስት ልጆች አልሻ ቤት አዎ አለኝ አልኩ። አሁን አንተ በሽታ ካንሰር፣ የጉሮሮ ካንሰር ነው። አሁን ተፈውሰሃል። ከዛ በኋላ ጸለሉለት። ተነስተን ሐሙስ ተጸልሎልን አርብ ገባል። አርብ ገብተን ሰኞ ሐኪም ቤት እየሄድኩ እየሄጀ ሲመረመር የለም። እንደገና ደግሞ አሁንም ልጄ ስራ የለውም ነበር። ፎቶውን ይዤ በቃ ሁልጊዜ ደሴት ቤት ቁጭ ብሎ ያለቅሳል። ለአባቱም አልተናገርኩ። ይህ እንዴት ብዬ ነው ብዬ ሳለቅስ የልጆችሽም ይፈታል፣ በር ይከፈትላቸዋል አለ እግዚአብሔር። በሩን ከፈተልኝ። ልጄም አሁን ሹፌር ሆኖ ስራ አግኝቶልኝ እየሰራ ነው ስራው። ሱፋራ ለቢላ አሜን።
ማለት አሁን ያው ብቻ አይደለም በዛ ምክንያት የመጣ እግዚአብሔር ሴት ህይወትሽ ባረክ ታውቃለሽ። የምትበሉ ምግብ እራሳቸው አይደለም ማለት አንቺ አሁን ማለት በጣም አንቺ ተፈራ ያመሻል በጣም ያመሻል አይሶሽ ያመሻል።
ስጦታ ነው። ይኸውን የሰራሁት እግዚአብሔር ይላል። እስከ ዛሬ የሰራሁት ኃጢአትን ይቅር ብያለሁ። ወደ ክርስቶስ ነገር ይሆናል። አሜን። የጌታ ፍቅር ያገኛችሁ። አሜን።